ጤና ይስጥልን። ይህ የጨዋታ እንግዳ ዝግጅት ነው። የዛሬው ዝግጅት በቅርቡ በሞት የተለዩን የወይዘሮ ዘሚየኑስ ማስታወሻ ነው። ብዙዎች የሚያውቋቸው ጆይ በተሰኘው የኦቲስቲክ የልጆች ማዕከል መስራችነታቸውና መሪነታቸው ነው። ወይዘሮ ዘሚ በውበት ስራ ሙያቸው ኒያና የውበትና የሞዴሊንግ ኤጀንሲን አቋቁመው ብዙዎችን በውበት ስራ አሰልጥነዋል። ይበልጥ በሚታወቁበት ስለ ኦቲዝም ግንዛቤ በማስጨበጥ ስራና ኦቲስቲክ ለሆኑ ልጆች መብት ተሟጋችነታቸው አንድ እንደሚነድ አንድ ሰው ለውጥ ማምጣት እንደሚችል አሳይተውናል። ዛሬ ህይወታቸውን ስንዘክር ብዙዎች በሳቸው እግር ተተክተው የጀመሩትን ስራ ቋሚ እንደሚያደርጉላቸው በመተማመን ነው። ሳቂታዋንና ፍልቅልቋን ወይዘሮ ዘሚን በእንግድነት የጋበዝናቸው በ2001 የዛሬ 12 ዓመት ነበር። ብዙ ሊሰሩ በሚችሉበት ዘርፍ እሳቸውን በማጣታችን እያዘንን በዚህ አጋጣሚ ለወይዘሮ ዘሚ ቤተሰቦች መጽናናትን ለርሳቸው ባሉበት ቦታ ረፍትን እንመኛለን። ለእናንተም ለአድማጮቻችን መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። የአካል የአእምሮ ጉዳት ዲዛቢሊቲ፣ የእድገት መዛባት ዲዞርደር እና አሁንም እንደገና ዲዛቢሊቲ እስከዛሬም ብዙ ልብ የማንለው ጉዳይ ነው። ዛሬም ልጆቻችን ለየት ያለ ሁኔታ ሲያጋጥማቸው መጋኛ የሰው አይን ልክፍት ማለት ይቀናናል። እውቀቱ የለም፣ መረጃው የለም፣ መፍትሄው የለም። ወላጆች ከልጆቻቸው ጋር ግራ ይገባቸዋል። አንቺ በዚህ ሁሉ ውስጥ አላለፍሽም? አልፌያለሁ። በጣም አልፌያለሁኝ። እኔም እንደማንኛውም እናት ምንድነው ትልቁ እንትናችን እኔ ላይ ይደርሳል ብለሽ አታስቢም። ብዙ ነገር ሳረግዝ ስወልድ የሚታየኝ ሁሉ በቃ ልጄ እንዲሆነው እንዲያርጌ እንዲፈጠ ሁሉም ሰው የሚያስበው እንጂ ቆም ብለሽ ኢንቮልቭም ስላልነበርኩ ይመስለኛል እንዲህ አይነት ነገሮች እስከ ብቻ አላቅም ሰርቼ አላቅም። ወይ ደግሞ እንግዲህ አለማወቅ ነው በደንብ ያን ነገር ልብ ብለሽ እኔ ብሆን ብለሽ አለማየትም ይሆናል። እና ስላላየሁኝ ስላልገባሁበት ውስጡ እንዲህ አይነት ልጅ ወልዳለሁ ብዬ አስቤ አላቅም። እና ይሄ ሲመጣ በቃ የመጀመሪያ ልጅሽ አለ? የመጀመሪያ ልጅ ሁለተኛ ልጄ ነው። ይሄ የመጀመሪያው ልጄ ፐርፌክትሊ በቃ ምንም ሌላ ለየት ያለ ነገር ሳላይበት እንዲያውም በትንሽ ፈጠን እያለብኝ አንዳንድ ነገር ላይ እና ሁለተኛ ልጄ ምንም መጀመሪያ ላይ ምንም ዲሌይ ምናምን አላየም ነበር። በኋላ ነው መጀመሪያ ስትወልጂ የምታያቸው ወይ ፊዚካሊም መልክ ላይም ወይ ሰውነት ላይ የምታየው ነገር አልነበረም። በኋላ ግን ያው በጥፊ መመታት ነው ድንጋጤው። በጣም ያስደነግጥሻል፣ እጅግ በጣም ያስደነግጥሻል። በኔ ጊዜ መጥፎነት የነበረው ምንድን ነው ኦቲዝም ብዙም አሜሪካ ሆኖ አይታወቅም ነበር። እና አይ ደህና ነው፣ ኧረ አይናገርም፣ ይሄ ልጅ አልተናገርም ስል መጀመሪያ ላይ ይናገር ነበርና አቁሞ ነው ስል አይ በኋላ ደግሞ ዝም አልላለ ብለሽ ልታመጪው ነው እያለች ሐኪሜ ትቀልድብኝ ነበር። እና እዚህ ስመጣ ነው ሞር ነው ችግሮችን ማየት የጀመርኩት። እና በቃ በጣም ያስደነግጥሻል፣ መደንገጥ አለ። የት እንደምትሄጂ አታውቂም፣ መረጃ የለም። አዎ እሱ ከባዱ ነገር ነው። የት ልሂድ? በቃ ስትሄጂም ምንም አልሆነም ነው። ልጁን ስታየው ፐርፌክትሊ ፋይን ነው መልኩም ምኑም ጥሩ ነው። ምንም ማለት የሚለይ ነገር የለም። እንዴ ምን ሆነ ይልሻል። እና ለብዙዎቹ በተለይ አሜሪካ ነበር የሚለውን ነገር ሲሰሙ የቀበጠ ልጅ ነው አቅብጣችሁት ነው እንዲህ ለምን አታደርጊም፣ እንዲያውም ለምን አትመችውም ያሉኝ ሰዎችም ነበሩ። ከባለሙያ ነው ምልሽ። እና በቃ የት እንደምትሄጂ ግራ ይገባሻል፣ ድንጋጤው ኃይለኛ ነው። እንደገና ለምን እኔ የሚለው ለምን እኔ ልጅ የሚለው ጥያቄ አለ። ከሰው በታች ይሆንሽ ይመስልሻል፣ ብቸኛ ይሆንሽ ይመስልሻል። እጅግ በጣም የኦቲዝም ነገር ደግሞ ልዩ ነው። በቃ ምንም የምታገኙ ነገር የለምና ግራ ይገባሻል። በቃ ግራ መጋባት ኃይለኛ ነው። እንዲህ ነው የሚያደርገኝ እንዲህ ነው ብሎ መነጋገር የለም። ከልጅሽ ጋር እኮ ኮሚኒኬሽን የለም። በቃ መተያየት ራሱ የለም። ኮሚኒኬሽን ስልሽ እኮ በቋንቋ ብቻ አይደለም፣ በአይን በመተያየት የለም። ልጅሽም አያቅሽም። ልጅሽ ነው ቀና ብሎ አያይሽም። የለሽም አንቺ
ላንቺ አንቺ ለሱ እንደናት ሳትሆኚ እንደ እቃ የተቀመጠ ነሽ እና ልታናግሪው ስትይ የለም ታነቢለት ስትይ የለም ምንም ነገር የለም እና በቃ ትጠፊያለሽ መሃል ላይ እና ብዙ ጥፋቶች ባህሪ የባህሪ ችግር ስላለ ደግሞ ብዙ ነገሮች ሲያደርጉ ስለምታየው ቤት በኩል እንደምትደርሹ ግራ ይገባሻል። ርቦት ነው ወይ አታቂም? ዝም ብሎ ማልቀስ አለ? ጠምቶት ነው ወይ አታቂም? አሞት ነው ወይ እንዲሆን ኳይልሽም? እና በጣም በቃ የነበርኩበትን ጨለማ ልነግርሽ አልችልም። በጣም ጨለማ በቃ የውነት ይሄ እኔ ድሮ ሰዎች ሲያወሩ የሚሉት ቀኑ ጨለመብኝ ወይ እንደዚህ ብቻኛ ሆንኩ አይገባኝም ነበር። ያኔ ነው ያወቅኩት እኔ ሰዎች ጭንቀት ምን ማለት እንደሆነ። ቤት ውስጥ ቁጭ ብዬ ራሱ በቃ እንደዚህ የሚሸፈንብሽ ነገር በቃ የት እንደምትሄጂ ምን እንደምታደርጊ የሚጠፋሽ። አንድ ጊዜ ራሴን የሚገርምሽ ያገኘሁት አሁን ስቃለሁኝ ከበር ኋላ ራሴን አገኘሁኝ። በቃ ከጭንቀት የተነሳ ተደብቅ ያለሁ ከበር ኋላ። ቤት ውስጥ ሰው የለም፣ መኝታ ቤት ነው ሰው የለም። እና ከልጄ ጋር በቃ መገናኘት ስላቃተኝ ምን ማድረግ እንዳለብኝ ስላቃተኝ በቃ ተደበቅኩ እኔ ራሴ በቃ ከዓለሜ ተደበቅኩ። እና በቃ እንደዚህ ቁጭ ብዬ ብቻ ነው እንትን ሆንኩ በቃ የት እንዳለው ጠፋኝ። እና በኋላ ነው ስነቃ እንዴ በር ኋላ ምንድን ነው የምሰራ ያለሁት? ነው በሬን ዘግቼ በቃ ብቻዬን መሆንን መርጥ ነበር። ይሄ ሁሉ ምንድን ነው? ሆፕለስለስ ነው፣ ብቻሽን ተስፋ መቁረጥ፣ ማንም አያውቅልኝም ወይ ብቻሽን የምትጮሂበት ጊዜ አለ። ብቻዬን በቃ እጄን እየዘረጋው እንዴት አንድ ባለሙያ እንኳን ይሄ ሁሉ የተማረ የተገባ ይሄ ሁሉ ሳይንስ እና ሊቃውንቶች የምትባሉት የት ገባችሁ? በቃ ምንድን ነው የልጄ ችግር? እንዴት ማንም የሚነግረኝ እንዴት አይኖርም? እና ይሄ እኔ ብቻ ሳይሆን የብዙ ወላጆች ሁኔታ ነው። የማትገቢበት ቦታ የለም። ልክ ነው። ከሐኪም ከአንዱ አንዳንዱ በቃ ስትዞሪ ነው የምትቢው። በየጸበሉ ጸበል ይሉሻል፣ ጸበል ትሄጃለሽ። ጸሎት ቤት ይሉሻል፣ ጸሎት ቤት ትሄጃለሽ። ጠንቋይ ቤት ይሉሻል፣ ጠንቋይ ቤት ትሄጃለሽ። መፍትሄ የለም። ታምራት ነው የሚባለው አሁን ቅንፎ፣ እሱን ሳይ ስስቅ ነበረ። እኔም አንዷ ነኝ፣ ጠንቋይ ቤት ሄጃለሁ አንድ ቀን። ሰው ለልጁ የማያደርገው ነገር የለም። እና በየቦታው ትሄጃለሽ ግን አንድ ቀን ትነቅያለሽ። ምንድን ነው ችግሬ እንዴት ነው ብለሽ ደግሞ ወገብሽን ጠበቅ የምታደርጊበት ጊዜም ይመጣል፣ እድለኛ ከሆንሽ። ለብዙዎች ግን ያ እድል ላይኖር ይችላል። ተስፋ መቁረጥ ነው ከዛ በኋላ ያለው ደፍረሽ ረግጠሽ ካልወጣሽ ይህንን ሲትዌሽን ልጆችሽን መቆለፍ ይመጣል፣ ልጆችሽን ማሰር ይመጣል፣ ከሰው መደበቅ ይመጣል። ከሰው በታች የሆንሽ ነው የሚመስልሽ። ቅድም እንዳልኩት ከጓደኞች በቃ ላይፍ ስታይልሽ ሁሉ መለየት መቀየር ይጀምራል። ምክንያቱም አንቺ የልጅሽ ነው አሁን ፕራዮሪቲሽ፣ ሌላው ሌላ ነው። ሌላው ልጅም ቢኖረው እነሱ የሚሄዱበት ጋር ልጅሽ አይሄድም፣ እነሱ የሚጋበዙበት ጋር ልጅሽ አይጋበዝም። እና ብዙ እንትን ስቃዮች ነው እንትን የምትዩ የምታሳልፊው። እንደ ኦቲዝም ያለውን የእድገት የመዛባት ሁኔታ እንድናውቅ እንድንገነዘብ መፍትሄም እንዳለው ሳትታክቺ ያስተማርሽን መሰለኝ። እንግዲህ ምንድን ነው ማስተማር ማሳየት? አዎ፣ እኔ ከሌላው አውቄ አይደለም ወይ ከሌላው በልጬ አይደለም ወይ የተሻልኩኝ አይደለም፣ ግን ችግር ውስጥ ስለገባሁ ነው። እኔ ራሴ ቅድም እንዳልኩሽ ነው፣ በፊት አላቅም ነበር። ሳላውቅ የት ነው የሚሄደው? ምንድን ነው የማስተምረው? ግን ቤት ሻንኳክቶ ሲመጣ ብዙ ሰው እኮ ይደበቃል። ደጅ መውጣትና ማሳየት እኔ ያለፍኩበት ይሄ ነው እስቲ ብሎ ማለት እኮ ትልቅ ድፍረት የሚጠይቅ መሰለኝ። እኔ እንግዲህ ምን መሰለሽ ማዚ፣ እንደ መፍትሄ ነው ያየሁት። እዛ ውስጥ ነበርኩ እኔም ቅድም እንዳልኩሽ ነው፣ እንኳን ከሰው አይደለም ከራሴ ተደበቅኩኝ። ምለው ጋባች ገብቶኛል። ከበረስ በኋላ ራስሽን እኮ ማግኘት ከራስሽ እየጠቅሽ ነው። አልጋ ስር እኮ ራስሽ ፍርሃት እኮ ነው እንደዛ የሚያደርገው። መፍትሄ አለማግኘት እኮ ነው። ተስፋ ትቆርጫለሽ። እና ለምን እኔ በቃ እንደ ነው የምትሄጅበት የምትሆኝ ስታጪ መደበቅን ትጀምሪያለሽ ማለት ነው። ግን ያው የነበርኩባቸው ሁኔታዎችም ወይ እንግዲህ አይዶን ነው ጥንካሬ ጌት እንደመጣ አላቅም ሪሊ። እና ግን መነሳት ነበረብኝ ነው። ወገቤን እንግዲህ ማጥበቅ አለብኝ የሚለው በተለይ
በጣም ያነሳሳኝ እንዴ ይሄ ነገር ባለም የሚገኝ ከሆነ ኦቲዝም የሚባለው ነገር እኛ ሀገር ለምንድነው ሰምቼ ማላቀው እኛ ሀገር ለምንድነው ልጆች አይቼ መንገድ ፍለጋ ወጣው በየሄድኩበት ፈልጋለሁ አንድ ልጅ አይቼ አላቀም ወላጅ ሲናገር ሰምቼ አላቀም እና የት እኔ ብቻ ነኝ ወይ የት ሄዱነኝ ልጆች ማለት ጀመርኩ እና ፍለጋ you know በሰው ሰው ስጠይቅ እንደ አይነት ልጆች አይታችሁ ታቃላችሁ ወይ እንደዚህ ምናምን ስል መቼም አው መሰለኝ እንትን ጎረቤት ያለች እንደዚህ ግን አትፈልግም እንድትናገር እንደዚህ ምናምን የሚሉሽ ነገር ተሰሚና ካስብ ይሄድኩኝ ያንኳኳው እየጠየቁሰል ያየዋቸው ነገሮች የሚያስደነግ በቃ ማመን የሚያቅትሽ ልጅ ታስሮ ጨለማ ቤት ውስጥ መቀመጥ ማለት በገመት ታስሮ አስቢው ለወላጅ ምን ያህል ስቃይ እንደሆነ ለዛ ልጅ ምን ስቃይ እንደሆነ ለኑሯችን ራሱ ምን ያህል ስቃይ እንደሆነ እና እንዲህ አይነት ልጆች ሳይ አንድ 3 4 ሳይ you know በየኤሪያው አይ ይሄ ነገር መውጣት አለበት ዝም ማለት አልችልም እንደገና ይሄንን ማሰብ ጀመርኩኝ ለምንድን ነው እኔ ልጅ እንደዚህ ሆነው የሚለው እና ከብዙ ትግል በኋላ ያው የሆነ ነገር ላይ ተደርሻለሽ እናልባት ፈጣሪ እኔንም ያዘኝ ነገር አለ በዚህ ነገር ላይ እንድሰራ ፈልጎ ነው እንዳየው ፈልጎ ነው ሌላውን እንዳስተምርበት ፈልጎ ነው እና እንግዲህ ጸሎት ውስጥ ነው የምትገቢው እርዳኝ you know እና እኔም እንግዲህ ይሄን ከሆነ የምትፈልገኝ እንዳደርግ አረጋለሁ ሚል አይነት ስሜት ውስጥ ገብያለሽ ከዛ ነው ስለዚህ ጉዳይ ማውራት የጀመርኩት አዎ እና ለራስሽ የሚጠቅምሽም እሱ ነው እኔ ምርጫ ነው እንግዲህ ቀደም እንዳልኩሽ ምርጫሽ ወይ ልጅሽን መደበቅ ነው መሰቃየት ነው ወይንም እና ብቸኛ መሆን ነው ወይንም ደግሞ መጋፈጥ አለብሽ እንዴ ስታስቢው ልጄም መብቱ ነው ከልጄ በላይ ለኔ ማንንም ቅድሚያ የለም የኔ ቅድሚያዬ ከምንም ከራሴም በላይ ቅድሚያዬ ልጄ ነው ስለዚህ ልጄን ይዤ ልውጣ ማንንም ልጅ የሚሄድበት ጋር ልጄ ይሄዳል ማንንም ልጅ የሚደርስበት ጋር ይደርሳል እኔም ማንንም ወላጅ የሚደርስበት ጋር ደርሳለሁኝ እና መከልከል የለብኝም የሚለው እና እስኪ ሌላውስ በሚለው ምናልባት አድማጮቻችን አሁን ምንድነው ይሄ ነገር ስለ ኦቲዝም ሰምተው ማያውቁ ሰዎች በጣም ብዙ ሰዎች ይኖራሉ ምንድነው ማለታቸው አይቀርም ረጅም ጊዜ ቆየሽበት ሁኔታ ነው አንቺ ኦቲዝም ምንድነው እንዴት ይመጣል ምልክቶቹ ምንድናቸው ምን ያህል ሰው በዚህ ውስጥ ይኖራል እንዴት ይታወቃል መፍትሄው ምንድነው አንዳንድ ጊዜ እኔ እንኳን እንደው ትንሽ አንዳንድ ነበብ ሳረቅ ምክንያቱም እኔም ራሴ ጉዳይ ስላለኝ ወንዶች ልጆች ላይ ይበዛል ይላሉ ከሴቶች ልጆች ይልቀስ ስለዚህ አንደው አጠራ አርገሽ ልበልሽና እሺ ንገሪ እንግዲህ ኦቲዝም ልዩ የሆነ የሚገርም እስካሁን ድረስ ፓዝሊንግ ነው የሚሉት አስደናቂ የሆነ ያልተፈታ ያልታወቀ የአንጎል የስራ ሂደት መዛባት ነው ኦቲዝም በሽታ አይደለም ህመም አይደለም disorder ነው የሚሉት በእንግሊዘኛ disorder ደግሞ ያው መዛባት ማለት ነው መዛባት ነው እንከን ነው በሽታ አይደለም ይሄ ምንድነው ያንጎል የስራ ሂደቱ ላይ መዛባት አለ ተብሎ ነው የሚታሰበው እንግዲህ ኖርማሊ እንደሚሰራው ስራ ሳይሆን መዛባት ነገር አለ ይሄ ምንድነው የስሜት ህዋሳቶቻችን እንግዲህ ሌላ ጊዜ ተቀናጭተው ወደ አንጎል ደግሞ ወደሚፈልጋው ክፍል ያስተላልፋል ነው አይደል የሚባል በእኛ በዚህ በኦቲዝም ላይ ግን ያንጎል ስራ ሂደቱ ላይ መዛባት ስላለ የሚሰሙት እነሱ የተለየ ሊሆን ይችላል የሚያያቸው ነገሮች የሚገነዘቡት ነገር የተለየ ሊሆን ይችላል ዓለምን የሚተረጉሙበት መንገድ ከኛ የተለየ ነው ትክክል ራስሽ ብትመልሽ ይሻለኛል አዎ እና ይሄ አሁን ያልሽው ነው ዓለምን የሚያዩበት መንገድ የተለየ ነው እና በራሳቸው ዓለም እንዲኖሩ ያደርጋቸዋል ኦቲዝም ራሱ ኦቶ ከሚለው ግሪክ ቃል የመጣ ነው ሰልፍ ማለት ነው በግላዊነት በራስ ዓለም የመኖር የሚሉት ነው እና ይሄ መዛባት እና ይሄ የስራው እንቅስቃሴ ቅድም ያልናቸው በሶስት ዋና ዋና ነገሮች ላይ ልዩነት ይፈጥራል አንደኛው በማህበራዊ ክህሎት ነው ሁለተኛው በመግባባት ነው ወይም በተግባቦት ነው ሶስተኛ በባህሪ ነው በማህበራዊ ክህሎት ስንል
እኛ በማህበራዊ ዓለም በማህበራዊ ኑሯችን አሁን እኛ ደምብና ህግ ወጥቷል አይደለም ነውሮች አሉ ትክክል ነገሮች አሉ የራሳችን የማህበራዊ ኑሮ አኗኗር ዘዴ ያለን ያለ እነሱ ቦታ የለው አይገባቸው አያውቁም ነውር የሚባል ነገር የለም በውስጥ ማሰብ የለም ያዩትን አንቺ ላርግ አላርግ ብለሽ ታስበልሽ እነሱ ጋር ላርግ አላርግ የለም ማረግ ነው ማዚን ብነካት መንካት ከፈለገ ነውር ነው ወይ ትቆጣኛለች ወይ አይቻለም የለም መንካት ፈለገ ይነካሻል ማለት ወይ በዚህ ላይ መራመድ ከፈለገ በጠረጴዛ ላይ መራመጃ ነው የሷ ነው የኔ ነው የሚባል ነገር የለም እና በተለያየ መልኩ እንግዲህ ማህበራዊ ጉዳይ ላይ ልዩነት አለ በመግባባትም ላይ እንደዚሁ ልዩነት አለ በንግግርም ያለ የቋንቋ እድገትም ላይ የቋንቋም ላይ ያለ ቋንቋም እና አሁን ለምሳሌ ባይን መነጋገር ባይን መነጋገር የለም ባይ ባይ ማለት ለነሱ የለም መቆጣት አያውቁም ኤክስፕሬሽን አያውቁም ይፍትሽ ላይ የሚታይ ኤክስፕሬሽን ፈገግታ ነው ሀዘን ነው ለብዙዎቹ እነሱም ላይ አታይባቸውም ይሄንን ነው በቃ አንድ አይነት እንትን ናቸው ራበኝ ብሎ መናገር አመመኝ ብሎ መናገር የመሳሰሉት ነገሮችን መናገር ብቻ ሳይሆን በመልክት ለምሳሌ መናገር የተሳነው ሰው ሌላ ቦታ ምን ያደርጋል በመልክት ቋንቋ ያሳያል ወይ ውሃ ፈልጋለሁ ብሎሽ ውሃ እየጠጣ እንደዚህ ፈልጋለሁ ይልሻል ወይ ሽንት ቤት እንደዚህ ነገር እናሱ ጋር ይሄ ሁሉ የለም እንግዲህ ኢማጂን አድርጊ ምን ያህል ከባድ እንደሚሆን ይሄ እነኚህ ሁለት አንዳንዶቹ መግባባት ስንል አንዳንዶቹ ይለያያል ኦቲዝም ትልቅ እንትን ልዩ የሚያደርገው ከሌላው ዲስኦርደር ሁሉ አስር ኦቲስቲክ ልጆች እዚህ ብታስቀምጪ አስሩም የተለያዩ ናቸው። አንዱ ለምሳሌ መግባባት ላይ ሻል የሚል ከሆነ ምናልባት አዎ እንትን በቋንቋ ልጅ ሊያወጣ ይችላል ይሆናል ግን ቋንቋው ንግግሩ የሚያወጣው የሚገባ አይደለም። ይፈልጋው ትናንት የሰማውን ከትናንት ድረስ የሰማውን መጥቶ out of nowhere ያንን ሊነግርሽ ይችላል። አግባብነት ከሌለው ከጉዳዩ ጋር ምንም የማያያዝ ነገር መጥቶ ወይ ቲቪ ላይ የሰማውን ወይ ምንም መናገር የማይችል ልጅ ቲቪ ላይ የሰማውን the whole thing ወይ ፊልም የፊልሙን እንትን A to Z በእንግሊዘኛ ተምራ ማታቅ ልጅ አሁን እኛ ጋር አለች እና ቲቪ ላይ የሰማችሁን ግን ልክ በብሪቲሽ አክሰንት እንዳለ ቁጭ ታደርገዋለች። ሌላው ደግሞ ለምሳሌ እየተነጋገርን እያለን ማን ነው ስምህ ብትዩ ይሄ አሁን አንቺ ማን ነው ስምሽ ብለሽ ስምሽ እንደት ነገ ማን ነው ስምህ ብትዩ ራሱ ማን ነው ስምህ ነው የሚለው የሰማውን ደግሞ መናገር የሚባል አይነት ነገሮች አሉ። እና ራሱ ዘብረቅ ያለ ነው የተለያየ ነው እና ይሄ ሁሉ አለመኖር ባህሪ ላይ ደግሞ ችግር ይፈጥራል። ባህሪ ላይ ደግሞ በተለይ የሴንሰሪ የስሜቶች እንትን ልዩነት አለ። ባህሪ ላይ አሁን በጣም ከባድ የሚያደርገው ሰልፍ ኢንጁሪስ የምንለው እንትን አለ ራሳቸውን መጉዳት ሌላውን ብዙ ጊዜ ይጎድሙ ኦቲስቲክ ልጆች ራሳቸውን ግን ይጎዳሉ በተለይ ስሜቶቻቸው ሲጨነቁ ሲበዛባቸው። እኛ አሁን ለምሳሌ እኔ እናንቺ እየተነጋገርን ሙዚቃ ይሰማሻል አይደል ምናልባት ሽሚል ነገር ይሰማሻል ምናልባት የመኪና ሲያልፍ ይሰማሻል አይሮፕላን ያን ሁሉኛ ኢግኖር አድርገን የኔ እናንቺን ብቻ ነው እንሰማለን መዝጋት እንችላለን እንችላለን እነሱ ያንን መዝጋት አይችሉም። እሺ ያንን እኛን ፊልተር አውት እናደርጋለን እነሱ አይችሉም። እነሱ ምንድን ነው የሚያደርጉት ያለው በሙሉ ድምጽም ምንም ይመጣል ኦቨር ክራውድድ ሲሆን ውስጣቸው ያኔ መጨነቅ ይመጣል። እጃቸውን ሲነክሱት በሚያስደነግጥ ሁኔታ እጃቸው እስኪበስል ድረስ ነው እጃቸውን የሚነክሱት ወይ ራሳቸውን ሲመቱ ታያቸዋለሽ ወይ ከግድግዳ ጋር ራሳቸውን ሲያጋጩ እንግዲህ ከጭንቀት ጋር አብሮ የሚመጣል ከቁጣ ጋር የሚፈልጉት ነገር ካለማግኘት ጋር ከስሜታዊ ነገሮች ጋር ሊሆን ይችላል። አንዳንዶቹ ራሳቸውን ሲያወዛውዙ ታያቸዋለሽ ያልሆነ ነገር በተደጋጋሚ በቃ ተውብት ያቸው የማይሆን የማይችሉት ነገር ጥርሳቸው የሚያንቀራጭጡት ይችላል ጥርሳቸውን በጣም ሰውነታቸውን ሲቆነጥጡ በጣም ስኪቆስል ድረስ ደም ስኪወጣ ድረስ ፊታቸውን በጥፊ ሲመቱ ታያቸዋለሽ። በጣም ደግሞ አይዞሌሽን አለ ብቻኛ መሆን እዚህ ልጅ ሲጫወት ቢውል እነሱ አንዱሳ ለብቻቸው ተገኛቸው እና እነኚህ ናቸው የሚታዩት ምልክቶች። እነኝ ሁሉ በትሬኒንግ መሻሻል ይችላሉ። አዎ በጣም መሻሻል ይችላሉ በቴራፒ የተለያዩ ቴራፒዎች በመስጠት።
በቀዳሚ ጨዋታ የእንግዳ ዝግጅት ዛሬ የምናስተውሰው የጆይ ኦቲስቲክ ማዕከል መስራችንና የኒያና ዩበት ማዕከል ስራ መሪ የነበሩትን ወይዘሮ ዘሜኑስን ነው። ሸገር 102.1 የእናንተ ሬዲዮ። ስለ ፕሪቫለንስ ስናወራ በአሜሪካ ባሁን ጊዜ በጣም እንግዲህ አሜሪካን ተልቅ ጥናት አሜሪካም ዩሮፕም ተልቅ ጥናት እየተደረገ ነው። በአሜሪካ ብቻ ከ150 አንድ ልጅ ላይ አንድ ሰው ላይ ይገኛል ያለው። ይሄ በጣም አስፈሪና በጣም በቃ አሁን በአለም ሁሉ እንቅስቀሴ የሚጠይቅ መሆን ተነግሯል። በሁሉ አለም ላይ የሚገኝ ነው። ዘር፣ ሃይማኖት፣ ሀብታም ደሃ ቦታ የማይለይ ነው። ይሄ ከሆነ ሌላው ሀገር እኛም ሀገር እንግዲህ መገመት አያቅትም ማለት ነው ምን ያህል ብዙ ሺ እንዳለ፣ ብዙ መቶ ሺዎች እንዳሉ። እኛ ጋር ብቻ እንኳን ብዙ ሺዎች አሁን ብዙ መቶዎች ዌቲንግ ሊስት ላይ አለን እና ብዙ ሺዎች ጥሪ አለን። ይሄ የሚያሳየው ምንድነው? ብዙ ሰው እንዳለ ነው። እና አሁን ህክምና የለውም። በህክምና ምርመራ ማድረግ አትችም። ኦቲዝም አለበት አንድ ሰው የለበትም ከብሎ በሽታ ስላልሆነ በደም በሽንት ምናምን አታውቂም። በባህሪዎች እና በእነኝህ ነገሮች ነው የምታውቂው። ታድኝበት መድኃኒትም የለሽም ካለ ቴራፒዎች በስተቀር። ለዚህ ነው እኛ ማዚዚ ላይ በጣም ትግል የምናደርግ ያለ ነው። ተረዱን፣ እነኝህን ልጆች ተረዷቸው፣ እነኝህን ልጆች እንረዳ፣ የህብረተሰቡ አካል ናቸው። የምናደርገው ነገር ልጆቹን እየጎዳብን ነው። አሁን በተለይ በጣም መናገር የምንፈልገው የአካባቢ ብክለትን ነው። የአካባቢ ብክለት ሰው አይገባውም፣ ልጆቻችን ግን እየተሰቃዩ ነው ያሉት። ህብረተሰቡን ማስተማር መንገድ እንፈልጋለን። የአካባቢ ብክለት ውስጥ አንዱ ትልቅ የሚረብሻቸው የድምፅ ብክለት ነው። ልጆቹን ድምፅ አሁን ሰው እንደ ልቡ ነው ጉዳዩ አይደለም። ታክሲ እንደፈለገ ነው የሚያጮኸው። መኪና እንደፈለገ አሁን እኔ ልጄን ይዤ ስሄድ ክላክስ ከኋላ በጣም ሲያጮሁብኝ ጆሮን ይይዛል፣ ቀኑን ሙሉ ሲረበሽብኝ ይውላል። የቤተ ምእመናት ድምፅ አለ፣ የመስጊድም ይሁን የቤተክርስቲያንም ይሁን ያለው። እኛ ቁጭ ብለን ነው የምናድረው። ልጆቻችን ቁጭ ብሎ ሲያለቅሱ ስንላቀስ ነው የምናድረው። ህብረተሰቡ ሊረዳን ይገባል። አንዳንድ ጊዜ አሁን ለምሳሌ ይሄ ቅድም የምሰማው ሙዚቃ የምትይኝ ትምህርት ቤት ውስጥ ነው ይሄ ሙዚቃ የምሰማው። ለምን እዚህ ድረስ ይመጣል? ለምን ይሄ ሁሉ የድምፅ መከለያ ባለበት ነገር ውስጥ አልፎ ለምን ይመጣል? ትምህርት ቤቱ ከሆነ ለትምህርት ቤቱ ብቻ መሆን አለበት ያ ሙዚቃ። እሱን ነው እኛም የምንል ያለ ነው። አሁን መንገድ ላይ ስትሄጂ የፈለጉትን ያህል ለቅ መዝሙር፣ የፈለጉትን ያህል ለቀው ዘፈን፣ የፈለጉትን ያህል ለቀው የስብከት ነገሮችን በዛ በኩል ማለፍ አንችልም። እኛ ልጆቹን ይዘን ስናልፍ በቃ አንዴ ደግሞ የተረበሹት ሶስት ቀን ሙሉ ስቃያቸውን ባሳይሽ ታዝኛለሽ። በቃ ምን ያህል ስቃይ ውስጥ እንደሚገቡ እነኝህ ልጆች። ካሴት ለመሸጥ ኩያ ሁሉ አገር መረበሽ የለበት። መኪናዎች፣ ታክሲዎች በተለይ ምን መከልከል አለባቸው? አላግባብ ዝም ብሎ የሚያጮሁብንን ይሄ የልጆቻችን ስቃይ ነው ነው እኔ የምል ያለሁት። አሁን በሚያዝያ ወር ሁሉ ጊዜ መጋቢትና ሚያዝያ ነው በእኛ እንኳን አቆጣጠር፣ ግን ያው ኤፕሪል ላይ ሁል ጊዜም ዓለም አቀፍ ኦቲዝም ወር ተብሎ ይከበራል። እና የዚህ ዓመት ካምፔኑ እሱ ነው የምትይኝ? በዚህ አጋጣሚ አካባቢ ብክለትን ልጆቻችንን ተረዱ። በተለይ የድምፅ ነው የምትዩ እና ትልቁ እንትናችን ደግሞ ወላጆችን፣ የወላጆች ችግር ይታወቅልን። በተለይ የእናቶች በቀደም ቢሮዎች ስመጣ አንዳንድ ከበድ ያሉ ፎቶግራፎችን አይቻለሁ። ልጆች እጃቸው ወደ ኋላ የታሰረ በቁልፍ በዚህ በሰረገላ ቁልፍ በሰንሰለት የተዘጋ እና እንዲህ ያለው ነገር በሀገራችን ህጻናት ልጆች ላይ ይፈጸማል። እርግጠኛ ነኝ ወላጆች ልጆቻቸውን ለመቅጣት አይመስለኝም። እስቲ አንዳንድ ምሳሌዎች እናንሳ። እንደገና ደግሞ በቀደም ቢሮዎች ስመጣ ከባህር ዳር መጣሁ ያለችው እናት ነበረች ልጇን ይዛ። በምን ሸኘሻት? ስለ ፎቶዎቹ ያየሻቸው ላንሳና በጣም የሚያስደነግጡ ፎቶዎች ናቸው። ግን እነኛን ፎቶዎች እኔ ራሴ ነኝ ያነሳኋቸው። የውሸት ፎቶግራፍ አይደለም፣ ራሴ ነኝ ያነሳኋቸው። እንዳልኩሽ ቅድም ነው ቤታቸው ሄጂ ስጎበኝ፣ አሁን ያቺ አንዷ ትንሽ ልጅ ያየሻት እጇ ወደ ኋላ ታስሮ የጎረቤት ማድ ቤት ውስጥ ሰራተኛ ተለምና እንድትጠብቃት አለ ስራዋን ስትሰራ እግረ መንገዷን እንድትጠብቃት ታስራ ነው። እናት ማነው ባለቤቷ ሞቷል፣ ብቸኛ ነች። መስራት አለባት እች እናት፣ ልጇን ማብላት አለባት ራሷን። እችን ልጅ የት ትታት ሂድ? ትምህርት ቤት እንዳትል ትምህርት ቤት የለም ለሷ የሚሆን ማንም ትምህርት ቤት አይቀበላትም። ሰፈር ውስጥ እንደ ሌሎቹ ልጆች እንዳትተዋት እንግዲህ መጥፋት አለ ስለማታ ብዙ ነገር ሊደርስ ይችላል። እንደገና ጥቃት ሊደርስባት ይችላል።
ዘመድ ቤት እንዳትተው ዘመድም ይቀበላት የለም እህት ወንድም እንኳን አይቀበልሽም ደህነት ልጅ ሲኖር ምክንያቱም እነሱም ይከብዳቸዋል ስለዚህ እናት መቸምችን ልጅ በረሃባት ገድላትም ያላት አማራጭ ልጇን አስራ ወደ ስራዋ መሄድ ነው እንኳን አስረሽ መሄድ አይደለም እኔ ትምህርት ቤት ሳልጀምር በፊት ልጄን ትምህርት ቤቶች አንቀበልም ብለው you know ቤቴ ሲቀመጥ እኔ አንዱን ልጄን ለማድረስና ስራ ለመሄድ ልጄን ቤት ትቼ ያውም ራሱ ቤት ውስጥ ደህና ቤት ውስጥ ምግብ ተዘጋጅቶለት ሰራተኛ ቤት ኖሮለት ምናምን you know ሁሉን ነገር አመቻች ስወጣ እንባዬን እያፈሰስኩ ነው የሚሄደው ምክንያቱም ልጅሽን ኋላ ትተሽ ነው የምትመጪ ያለሽው ቀኔ ሁሉ መጥፎ ቀን ነው የሚውለው ሌላ ልጆች ሲጫወቱ ሲደሰቱ በየትምህርት ቤቱ ስታይ አንቺ ልጅ ግን ቤት ውስጥ ጥለሽ መሄድ ቀላል ነገር አይደለም እንኳን እንዲህ አይነት እናት ነው የምልሽ ኦኬ እቺ እናት ደግሞ ቤቷም ሰራተኛ የላት ዘመድ የላት ምግብ የላት አስራ ነው የምትሄደው ልጇን ይሄንም መረዳት አለብን ይሄንን ስለ ሴቶች ደህንነት ምናወራ አይደለም እንግዲህ እዚችን እናትም ደህንነት እናስባ እኔ ጋር መጣ ነው ያኔ ስትነግረኝ ነው ሄጄ ማየት አለብኝ ብዬ ሄድኩት አብሬያት ሲሄድ እውነትም ያስልኝ ለራሴ ማመን አቅቶኝ ነው ግን 8 ሰዓት ሙሉ ነው የታሰረችው ያቺ ልጅ እናት ከቤት እስክትመጣ ትጠብቃለች ምግብ እስክትበላ እንደ ልጅ አልተጫወተችም እቺ ልጅ አይኗ እንኳን ቀና ማረግ አትችልም ከሁሉ ቀን ከዩ ነው እንደዛ ከመሆን የተነሳ እናት ያጨካኝ ሆነ አይደለም ክፉ ሆነ አይደለም ምርጫ ስላጣች ነው አሁን እዚህ ጋር ሁለት ሰው እየተበደለ ነው ያለው ህፃኗ እየተበደለች ነው እናት እየተበደለች ነው ያለችው እና እንዲህ አይነት ፎቶችን አንደኛው ፎቶ በሰንሰለት ታስሮ ያየሽው ደግሞ እንደዚሁ ልጁ የባህሪ ችግር ስላለበት ራሱን ቀድም እንዳልኩሽ ራሱን በጣም ስለሚመታ እናትየው ሌላ ምርጫ አጣች ምንም አታቀም ስለውቲዝም አታቀም ምን ማድረግ እንዳለባት ባህሪው እንዴት ማስተካከል እንዳለባት አታውቅም ስለኛ ሰምታ ይዛው ነው የመጣችው ስትመጣ እጁ ብቻ አይደለም እንደዛ ታስሮ ያየሽው እግሩም ነው ምክንያቱም እጁ ሲፈታ እጁን በእጁ ጭንቅላቱን በጣም ስኪያብጥ ነው የሚመታው እጁን ካሰረችው በጉልበቱ ነው የሚመታው ስለዚህ ያላት ምርጫ እጁንም እግሩንም በቁልፍ ማሰር እቺን ሴትዮ ደግሞ ብታያት ምን ያህል ሄኔ ቅስም መሰበር ማለት ያወቅኩት ያኔ ነው ሲባል ሰማለሁ ምንድነው ግን ቅስም መሰበር የሚባል ነገር ሁሌ እንትን ላይ ነው ሳያት ወዲያው ያ ቅስሟ ተሰበረ የሚለው ነገር ወዲያው መጣልኝ አና ብላ እንኳን በቃ የለችም ያቺ ሴት ስብር ብላለች ቁልፍ አስገብተሽ የልጅሽ እጅ ላይ ቁልፍ አስገብተሽ መፍታት ማለት ምን ያህል ስቃይ ነው ለናት እና እነኚህን ነገሮች ማወቅ አለብን የወለደ ሁሉ ሊያውቅ ይገባዋል ይሄን ነገር የገና ሊወልድ የሚያስብ ሁሉ በቃ ማንንም ያገባኛል የሚል ሰው ሁሉ ሊያውቅ ይገባል ይሄን ነገር እና የነኚህን እናቶች ሸክም ልናቀለ ብቻቸውን መሆን የለባቸው እነኚህን እናቶች ፈልገው ያመጡት አይደለም ጠይቀው ያመጡት አይደለም መርጠው ያመጡት አይደለም እና ግዴታ አለብን እያንዳንዳችን እነኚህን ሴቶች ለመርዳት ግዴታ አለብን ልጆቹን ለመርዳት ግዴታ አለብን በቃ ህስብና ነው የኒያና የውበትና የሞዴሊንግ ኤጀንሲን በመቀጠልም የጆይ ኦቲስቲክ ማዕከል መስራችና የሥራ መሪ ለነበሩት ለወይዘሮ ዘሚየኑስ መታሰቢያነት ያዘጋጀነው ዝግጅት የመጀመሪያው ክፍል ይህን መሳይ ነበር ተከታዩን ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁን ቀርባለን በያላችሁበት ቦታ መልካም የረፍት ቀን እንድታሳልፉ እንመኛለን